ፈታ በሉ እንግዲህ የተባረከ ማዕድ ነው። በጣም ነው የሚጣፍጠው። እየበላን ነው። ሌባ ተይዞ ዱላ አይጠየቅም። ሶፊ ቴክስት አደረገች። ምን ማለት ነው? እየቀረጽ ነው ከመጣ ሲጣፍጥ ቢራ ተገኝቷል። ይኸው አሴ ምንድን ነው ያለው ልጁ? ቢራ ሀወይ አይታራረም፣ አይተነፈስ፣ አይተነፈስ ቢራ ጫን። ሞክር እንዴት እንደሚጣፍጥ ወዳጆቼ። አዋሽ ያምር ሲጣፍጥ። በስመ አብ አሰይ ቀራን አትጠይቁኝ። ረረረ ጦም ይባላል እኮ። እኔ እኮ ብቻዬን ነው ጦም የሚለው። አንተ ጦም ካላክ እኮ ምን እንደሚለው ታውቃለህ? አልጣፍጠውም። ሰውዬው ዝም ብሎ ነው የሚበላው። ምስኪን ሲያሳዝን ምናምን ይሉሃል። ጥሞኝ እኮ ነው እስረኛ ምቃል ማነስ ያለው እንጀላቀማ ይኸውላችሁ፣ ምስሯን አላበዛናትም። ለምን እኛ ህልበት ስንበላ ብዙ እንዲበዛ ህልበቷ ላይ ነው የምናተኩረው፣ ትኩረታችን ማለት ነው። በጣም ስለምንወድ እየበላት ነው። አትፈር ዋ በስማ ግጥም እያደረክ በዚች ፀሐይ እንግዲህ ቢራ መግዛት ቀረ። ስቴላ ሀወይ ባይባያል ነው። አቤት አቤት፣ እንዴት ነው የምታሯርጠው እያላችሁ ነው መቼ ነው እንዲያው በዛ በኩል እንኳን አትሰጠኝም። በዚህ በፊት ለፊት ስልሲውን ዝም ብለን ከላይ እንግዲህ አቤት ስልሲ፣ አቤት ስልሲ፣ አቤት ሰበይቲ። ኧረ ስም ቀይርለት ለዚህ ለዩቱቤ እንደው እስኪ አንድ ነገር ልዩ ነው ገብርኤል ዋይ ከመገረካ ጠመኩም
እስኪ ነው በዚህ ቅልቅል በሉ ወጥም እዚህ ታዲያው ቃሪያ በላውስ መልበል እዚህ ላይ ማላ ቃሪያ ቃሪያው ቃሪያ እንዳይመስላችሁ ወዳጆቼ አቤት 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 ማለት ሲቀርብኝ በኋላ ከዩቱብ ተደብቄ እበላዋለሁ። ሰማኝ? ከዩቱብ ተደብቄ እበላዋለሁ። እዚህ ጋር ያለው ቃሪያ እዩት፣ በጣም ነው የሚባለው። አያያየ ማቋረጥ ግን የለም። ጨርጨም ጨርጨም ጨርስለስ ቀረቅረጭ እንደት ቢሮን ጨመር እያረክ ጨምር እንደ ጎጃሜ በላይ በላይ ነው የምንሞላለት። ኧረ ብላ ተሳፍረኝ። አንተ ምን ነው እሷ ብቻ ነው ምንብላ ያሰኛኛል። እዚህ ጋር ሰው እያጎረስኩ ነው። አያችሁ ጥረግ ቀል የለም። እኛ ጋር እንዲህ ነው ጥረግ ርግ የምናደርገው። ውድ ዘመዶች አይኔ ማጠቃ ያለው ዛሬ እንግዲህ ሰውየው በኋላ ሊበላ ነው ማለት ነው። ሊጨምር አሳፈርኩት። እጅ ይባረክ። ህልበቱንም የላከልን ሰው እያመሰገንን ነው። እንግዲህ ሆዳችን ይመርቃል። በጣም እናመሰግናለን። ቆመን ህልበት ለምትፈልጉም ደግሞ መውሰድ ትችላላችሁ እየመጣችሁ እንጂ። በጾም በጣም ነው የሚጣፍጠው። ቅያሪ ይሆናል። ምንዎች ምስል እንደዚህ ተውካት እንዳልኳችሁ ነው። እኛ ህልበት ስናገኝ ጎመን ቢሰራ ምን ቢሰራ አናየውም፣ ህልበቱ ነው የምናሯርጠው። ተዘረገፈኝ። ውድ ጓደኞች እንግዲህ የበላነውን ጤና ያድርግልን። እናንተም እንደዚህ ስርትርት አድርጋችሁ ያው እንግዲህ ቢራ ለሙከራ የተሰራው ቢራ ተሰራ። በቃ ስቴላ ባይ ባይ አልናት። ከአሁን በኋላ ስቴላ የለም። እንግዲህ ቻው፣ ደህና ሁሉ። የዛሬ ውሏችን ይሄ ነበረ። እሳት ነው የነደግደብኝ። በቃ እሳት እሳት ቃፌ ባይ እናቶቼ